አሰላሙ አለይኩም ወራህመቱላሂ ወበረካቱሁም ከበጀንቲን ተላ ኢተንቲንታ ሐላቢ ቴሌቪዥን ዘክሳኑት ሐላቢ ቴሌቪዥን ይገጥቲን ክጥቤቹ ኢለኖ ኮይቹን የኖ አማሌ አማልት የኖ ቂጥንሸይት አሸር ኖሚ ቴስ ኮይቹን አጥኒ ተንጠንኮሚ ኩ መደንከን ደጋሜኖ ኮይቹ ሐላቢሳ አፊን ሐላቢሳ ሐምቡት የኖ ኪታቢ ወዶ ኸላማት ወዶ ሐላቢሳ ጭማጨፎ ኪታቢ ቂጣሴማ ኮይቹሃን ከን ኮይቺን ቂጠንሸን አሽርና ሚያጥህ ነው ኮይቹን አሪቤ ነው ደእየ ጡምሃን ኮይቹን ህንዴ ሱማክን ህጭቴን ኩልቴነንተ እሺ ጡምሃን ገለጣም ሱመ ባሩና አያ ነው የማማም ጡምሃን ከበጀሚማ ባሩን ሀከን ነጥቲን ሀከን ኢላንቴ ጡማን አን አላቢት ወይ አዜን አጆልቆ ቀበሌን ኢለም አጆልቆ ቀበሌን ነጠሚው ጡማን እንደ ሙሎ ጫም ስሪኛ ማን ደራባ ማሮ ሀነን ኢላንቲን ታይነ ዱዱ ሞጮም እንደ ከዱዱ ከሰነን ጡማን ወዶ ስሪኛን አላብ አልባ ዱሳቲ አልባሺ ደግረ ሸቀመኖ ማቶርቾኒት እሽን ማሃኒት ወንት ቃኔት ግዚት አግሞኒት ግዘ ጠቄት አልባሽ አንጋቴር ገለኖ ከነኒ አባቀምክና ወድ ደረበላ ቴሹ የኖርቸ ይቂ ኩደረብላ ቴሹት ሪቹስ ማሃኒት ወንት ቃኔት ግዚ ሚዛሹ አገሬን ግዚ ሚረት አገሬን ግዘ ፈከንሴላ ግዘ አልባሽን ጠቂ ማኩጣሰኖ ቤቹ አልባሹ አልባሽ አልባሽን ይቂ ኢትዮ አደዋሽን ዙሬንኬን ፈንቀሌን ማሪሶዘን ፈንቀሌን አሜቴኖ ወቃ ደረባይን እትጉንት ደረባን ለምርቾስ መቱ ግዚ መኮተኒ ለሚቂውን ጋኔታ ቤቹ አልባሸኬን አፉ ይሃኖጋ ኩለማናውኩን ሁለታ አልባሽን ካን ደረባ ማሬን ስርኛን ሜሩ ናን ገበላለን ማሬን ነው ቴሳን እየዲን አጣቀን ሲኩላን ከስርኛን ሃንቂያን ደረባን ለሞም ሜኖርቹ አናን ኩልቶ ጋቲ ደጋሚ ሁሉ ቆች ግዚ ጣግሜ ማንሳይን ቤት ነገል ወደሻ ዞም ዞይ ማርቲክና እከን ነገልን ለሊያ ማከናው ቤት ቤትስ ይከምቤቾን ለሉ አቡሬ ነው ቂዋው ቴንከስ አቡሬ ዮባ ዜሞዋ ብቻ ይጤታኒ ቤት ውስጥ ኤሬታኒ ኦሮሚያን ዲምባራ ዳንጋይ ኮቤቺ ይከምቤቾን ኦሮሞ አዲቺ ከቀድ ሜሬሪች ገበላ ካዳልት ዘይጠሜታ ካ ነገሌ አኖሌ ነው ቤቹ ሐላቡ ከምቤቺች ከይ ከቤቹ ዘይ ማራ ነው ዘይሜ ማራ ነው ደራባ ማራ ነው ማርከን ካማሬኖ ከርሚት እሽን ሚያይቶን ዲቃኔት ከምቤቾን ከርሚ ቴሾን ገልቴ ኡላን አቡሬን ነው ጋሩ መክሴን ነው አንኔ ከነን ግዚ ማከነበሩ ከነቤቺ ይከም ባዶን አቡረ ዮባ ቀለበ ከምቤቺ ቲዞይን ሀሬ ነው ግቤ መሴን ነው ገልታ ኡለት በራት ኡለት በራት አልባል ኡለት ኦ ይከነንቲ የን የነው ጋዳጋሚ ደረበላ ቴሹ ታታ ይነነ ነውሚ ቴሹ የነርቹ ቴሹ ይንገማያ ቴሹ ገልተ ገነ ኡለ ዮሐን ለንቅቅማ በይ አፉልን ገሌን ሄኖ ገልቲታት ቤቹ አሰቀ ቤቹ አሰቀ ሄኖ ቤቹት ቴሹ ቴኖ ደረቢች ፈንቀለማት ቴሹ አዳሜቴን ቴሹ አዳሜቴን ቴሹ ታ ሆራሆሩ ማኑ ገፈሪ በማራ ነው አበሮሲያዚች ማቴ ማንቹቲ ዘይማኑቲ ዋከተላ ለሉ አላልታ መናከት ኩዳን ኩዳን አላልታ መርታ ማንቹቲን ግዛ ጥውጥተላ ኦሶ ዘይማኑታ ቀለባ ኢታርቹ አቱታት መርታይ ሆርሱ ይገፈር ማረነው ከቤቱ ቴሹታ ገፈር ማረነው ደሩማኑስ ገልቴን ኢንተግራም ቴሹን ተገራም ደሩስ ለሉ አፍኪና ለሊንቅቱ ህጥዮ ቤቹ ቄሪ ማረነው ማረነው ኢካሃሌን ኢቲያኖ ኩን ደረባይ ካንኒም አቢል ገለኖ ቅንዶ ሀትጎታን ካናዲንን ለአንኔ ደጎ ሰብስቲያት ከጣ አልባሽን ከንሳን ጡማን ደረባን ጤነ የንከገን ማንደሮባ
ማንደሮ ገልቲ ፈየገ ኢማክጭ ነርቹባ ገጎ ገራም የነርቹ ይቢባ የነርቹባ ጎኑ ሰበሳቲ ለሉ በክሬሩ አልባሽን ኦቴንክን ለሞሮ ሰሰራት ኦቴኑ ቆቆባ ወይከረንገ ግብት የነርቹ ከንሳቴን ከወክቴን ናም ግብት ሰሱሃሊ ኦቴን ኦሰት ሰሱሃሊ ኦቴን ሰሱሃሊን ኦቴንን ሰስቂ ሜሬሮን ደገመኖ ማኑ ለዋከቴ አቤት ሜሬሮን ከንሰስቂ ሜሬሪ ያዘን ቢተሪዎስ በይማን ወደለት አብሊ ገልታይ በክሬሪ ያዘን አብሊ ገልታይ እስቲ ሚያ የማይቀነት ምነት ጤነ የንከ ምነዮ ሲወጣን ከሲሮጠ ኮቤቺ ጤኒ ሰዓቲ ጎጃካን አንሸሩ አለን ጃሬንከን ወሮ አዲን ዋከታ ፈላውሬን አለዲን ኦስት ወይም ወደለት አለቆፒከን አለን ገልታ ዮሐን ጤኖ በባሪ ደሞ አዚ ድርት ፉልት አብሊን በክሬሪ ያዘን ግዛ አገሮንከስ ከምቤቾን ገልታ ያያቸኖ ካሃሌቴ እኖ ደራባን ስርወጥ ምንና ይናም ስርኛ ስርወጥ ምንነት የየኖ ዞቢን ጃሬኖ ተምንንዶ እኮ ቆ ማሃኒ አልጊሳም ነርቹ ከሐቀ ሸራፋን ሲል ጃሬኖ ጡማሃን ቴስ ነገሊ ማርት ከሻላ ዞ ሻሊ ዞጌ ከባ ማርቶን ትቃነት ካዝጋገን ቤሌ የነርቹ ለሞር ቺንታ ጃሬኖ ከሰርወጣ መቱ ሁባኑ ደገሞች አበሳት ሁባኑ ደገሞ ወጪ ሁባና ደጊ አያኑ ቀጫን ከዘማኒ ከዘማኒ ሄጆ ጎሬ አልባሉ ሎራይ ክርስቲያኖባ ፉሊ ለለነባ ሁባኑስ ኢካኒኮቢያ አበሳት ለለነው ደገመኖ ደዲ ደገመኖ አንጋን ደል ደገመኖ ቤሌ የኖርች ቤሌ የኖርች አላል ሁይና ፈናን ላንስርኛን ማሹላ ጉደን ማሹድችን አለ ይጎታናኒ ካሚዴንከን አቀበየነስ ግርግደሲ አለስ አሙሲ ጋንኩስቲ ጃራ ሙሃሊን አለስ ኡስሬን ለሚ ገዮሃሪ ለሚችን አለዮሩን ፍዩ ተጉዳን ሃርቹ ዮዮ እሱ ሜገሬንስኬን አለስ ኢንጋኔ ተ ቁንጭ ቁንጭ ፊሌን አልጊሳ አባሳ ደላሽከን ቁንጭ እት ኦዶሩ ዮ ሀቅ ዮ ቤቺ ካካ ሙሬን ካንሼን ቁንጭን ኡስሬን እት እን ዮሃን ጡምሃን ሀከነን ኤላንታካንት ሀከነን ፒቴን የነርቹስ ኬንሶሚ አዲኒንት ደረባን ኢላሞንካ ደረባን ኢላሞን የነበቾን ደረባ የነርቹዋ ቴሹት የነርቹዋ ስርወጠ የነርቹዋ ቴዮን ጋሰን ወመትመቲ ሃሮ ሃሮ ከመክት ይወበ ከላማት ኬንሲ አለንካ ሳውኖሚ ቴስ